የውጭ ጉዳይ ሚኒስቴር የኢትዮጵያን ወቅታዊና ዲፕሎማሲያዊ እንቅስቃሴ በተመለከተ በሰጠው ሳምንታዊ መግለጫ የኢትዮጵያ በአፍሪካ አሜሪካ ጉባኤ ላይ መሳተፍ ሀገሪቱ የውስጥ ችግሮቿን ፈታ በአለም አቀፍ መድረኮች ላይ ታሪካዊ ሚናዋን መወጣት መጀመሯን ያሳያል ብለል የፌድሪ ጠቅላይ ሚኒስትር አብይ አህመድ በአሜሪካ እየተሳተፉበት የሚገኘው የአሜሪካ አፍሪካ ጉባኤ በዋሽንግተን ና በአዲስ አበባ መካከል ያለውን ግንኙነት ለማጠናከርና ከዓለም አቀፍ ተቋማት ጋር ያለውን የልማት ትብብር ለማደስ እድል የሰጠ ስለመሆኑም በመግለጫው ተነስቷል ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ና ከብሔራዊ ደህንነት አማካሪው ጃክ ስሊቫን ጋር በሰሜኑ የኢትዮጵያ ክፍል የነበረውን ጦርነት ስለ የሰላም ስምምነት ትግበራ ሂደት ውይይት ማድረጋቸውን የገለጹት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ጠቅላይ ሚኒስትር አብይ አህመድ ስምምነቱ እንዲፈጸም አሜሪካ ላደረገችው አስተዋጽኦ ምስጋና ችረዋለን ብለዋል በሁለትኞች በኩል ተጨማሪ ኢትዮጵያ የአሜሪካ የረዥም ጊዜ አጋር የረዥም ጊዜ ሸሪክ ሆና እንደቀጠለች ና ይሄ ወዳጅነት የበለጠ ተጠናክሮ በሚቀጥልበት ሁኔታ ላይ ከሁለቱም ባለስልጣኖች ጋር መክረዋልጠቅላይ ጠቅላይ ሚኒስትሩ ከአለም ባንክና የአለም የገንዘብ ድርጅት ከፍተኛ ሀላፊዎች ጋር መምከራቸው የተጠቆመ ሲሆን አላማውም ለዳግም ና መልሶ ማቋቋም ድጋፍ ለማግኘት ነው ተብሏል በጉባኤው ላይ ኢትዮጵያ ወደ አገዋ ተጠቃሚነት እንድትመለስ ማስረዳት መቻሉም ተመላክቷል የአለም ባንክ 745 ሚሊዮን የአሜሪካን ዶላር የሚያወጣ የልማት ድጋፍ ለኢትዮጵያ ለማድረግ ወስኗል ይሄ ትልቅ ስኬት ነው ብዙ ጠቃሚ ተደርጎ ሊወሰድ የሚችል ነው ይሄ ጉብኝት ኢትዮጵያ የውስጥ ችግሯን ፈታ በአለም አቀፍ መድረኮች ያላትን ታሪካዊ ሀላፊነት ለመወጣት የጀመረችበት ሚናዋን መጫወት የጀመረችበት ጊዜ ተደርጎ ሊወሰድ የሚችል ነው አምባሳደር መለስ አክለውም ኢትዮጵያ በአረንጓዴ አሻራ ባስመዘገበችው ስኬት ጠቅላይ ሚኒስትር አብይ አህመድ ሽልማት እንደተበረከተላቸው አስታውሰው የአረንጓዴ አሻራ መርሃ ግብር የመላ አፍሪካውያን የጋራ ፕሮጀክት እየሆነ መጥቷል ብለዋል የአፍሪካ የአለም አቀፍ ንቅናቄ አጣዳፊነት በሚል ርዕስ የአሜሪካን አካዳሚ ለክቡር ጠቅላይ ሚኒስትሩ ሽልማት ተሰጥቷል የአረንጓዴ አሻራ ትልቅ እውቅና እያገኘ ያለ የክቡር ጠቅላይ ሚኒስትሩ ሀሳብ የሆነ ግን እያንዳንዱ ኢትዮጵያዊ ብቻ ሳይሆን አፍሪካዊ እየገዛ የመጣው ትልቅ ፕሮጀክት ነው ከዚህም ባሻገር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ለአውሮፓ ህብረትና አባል ሀገራት ተወካዮች የኢትዮጵያ መንግስት ለሰላም ስምምነቱ ተግባራዊነት አበክሮ እንደሚሰራ ገለጻ ማድረጋቸውን ሚኒስቴሩ አስታውቋል በዚህም የሰላም ግንባታ ስራው ተጠናክሮ መቀጠሉን ማስረዳታቸውንና የአውሮፓ ህብረትም ከኢትዮጵያ ጋር ያለው ግንኙነት በመጠናከር ለሰላምና መልሶ ግንባታ ድጋፍ እንደሚያደርግ መግለጹን ጠቁመዋል መድረክ ክቡር ምክትል ጠቅላይ ሚኒስትሩ ኢትዮጵያ ድህረ ጦርነት የሰላም ግንባታ ውስጥ መግባቷን የሰላም ስምምነቱን ተግባራዊ ለማድረግ በጣም ቁርጠኛ እንደሆነች ከአውሮፓ ህብረት ጋር ያላት ወዳጅነት ለረዥም ጊዜ የቆየ መሆኑ ይህ ተጠናክሮ እንዲቀጥል ፍላጎት እንዳላት በተጠናክሮ እንዲቀጥል ለማስረዳት እድል የተፈጠረበት ነው የአውሮፓ ህብረት ተወካዮች የህብረቱም የአባል ሀገራቱም ተወካዮች ዘላቂ ሰላም ማምጣት ጦርነት ከማካሄድ የከበደ መሆኑን እንረዳለን የሚል በጣም ጥሩ ግንዛቤ የደረሱበትን ሁኔታ ለማስረዳት ሞክረዋል ህገ ወጥ የሰዎች ዝውውር አህጉራዊና አለም አቀፋዊ ችግር በመሆኑ በተናጠል ሳይሆን በሀገራት ትብብር ሊፈታ የሚገባው ተግባር መሆኑ የተጠቆመ ሲሆን ከዜጋ ተኮር ዲፕሎማሲ ጋር ተያይዞ ከሶስት ሺህ በላይ ስደተኞች ከሳውዲ አረቢያ መመለስ መቻሉንም በመግለጫው ላይ ተነስቷል